ሰላም እንዴት ናችሁ? ይህ ቪዲዮ ሲቪክስ ቻፕተር 2 ያያየንበት ያለው ሲሪስ ሶስተኛው ክፍል ነው። ስለዚህ ከዚህ በፊት የተለቀቁትን ሁለት ፓርቶች ያላያችሁ ልጆች እነዛ እንድታዩ ሪኮመንድ አደርጋችኋለሁ። ከዛ ተጨማሪ ደግሞ እዚህ ጋር የምንጠቀመው PDF Telegram ላይ ለቀቀናል። ስለዚህ እዛ የምትፈልጉት ካላችሁ PDF-ን ማግኘት ትችላላችሁ። ከዛ ተጨማሪ ደግሞ ማቴሪያሎቻችን እየተጠቀማችሁ ቪዲዮዎቻችን እያያችሁ ያላችሁ ልጆች ነገር ግን ሰብስክራይብ ያላረጋችሁ ሰብስክራይብ እንድታረጉ እንጠይቃችኋለን። ቪዲዮ ደግሞ ሲመቻችሁ ላይክ አድርጉ፣ ለጓደኞቻችሁም ሼር አድርጉ። ስለዚህ ቀጥታ ዛሬ ወደ ትምህርቱ ነው የምንገባ። ባለፈው ስለ ሳይኮሎጂካል እና ኤቲካል ኢጎይዝም በደንብ አውርተን ነበር። ዛሬ ደግሞ ስለ ዩቲሊታሪያኒዝም ወይም ደግሞ ስለ አንዱ የቴሌሎጂካል ቲዮሪዎች አንዱ ክፍል ስለሆነ ወይም ስለ የኮንሲኩዌንሻሊስት ቲዮሪዎች አንዱ አይነት ስለሆነ ነው የምናየው። ስለዚህ ዛሬ ስለ ዩቲሊታሪያኒዝም ዲፊኒሽን እናያለን። ከዛ ደግሞ ታይፖች አሉት። የጀርሚ ቤንታሚን የሚያስረዳበት አለ፣ መንገድ አለ ወይም ፐርስፔክቲቭ አለ። ጆን ስቱዋርት ሚል የሚያስረዳበት ፐርስፔክቲቭ አለ፣ እሱ እናያለን። ተጨማሪ ደግሞ ዩቲሊታሪያኒዝም አክት እና ሮል ዩቲሊታሪያኒዝም ተብሎ ይከፈላል፣ እነሱንም እናያለን ማለት ነው። ስለዚህ ማንኛውም ደግሞ በምናስረዳበት ሰዓት ጥያቄ ምናምን ሲኖራችሁ ኮሜንት አድርጉልን። እየቀረበበት ያለው መንገድም ከተመቻችሁ አሳውቁን፣ የሚስተካከል ነገር ካለም እንድናስተካከል። ስለዚህ ዩቲሊታሪያኒዝም ፕሮዲዩሲንግ ዘ ቤስት ኮንሲኩዌንስ ተብሎ ይጠራል። ስለዚህ አንላይክ ኢቲካል ኢጎይዝም ዩቲሊታሪያኒዝም ኢዝ ኤ ዩኒቨርሳል ቴዎሎጂካል ሲስተም። ስለዚህ ቴዎሎጂካል ቲዮሪዎች ትኩረታቸው ኮንሲኩዌንስ ወይም ደግሞ ዘ ሚንስ ዘ ኢንድ ጀስቲፋይ ዘ ሚንስ ብለው ነው የሚያስቡ። ስለዚህ ልክ ዩቲሊታሪያኒዝም እንደሱ ነው፣ እንደነሱ እንደ ሌሎቹ ቴሌሎጂካል ኤቲክሶች መጨረሻው መንገዱን ያሳያል፣ ወይም ደግሞ የሆነ ነገር ሞራሊ ትክክል ነው አይደለም የሚባለው ድርጊቱ መጨረሻው መልካም ነገር ማምጣት አለማምጣቱ ነው። ስለዚህ ዩቲሊታሪያኒዝም እንደዛ ነው። ግን የሚለየው ምንድን ነው? ዩቲሊታሪያኒዝም ዩኒቨርሳል ቴሌሎጂካል ሲስተም ነው ማለት ዩኒቨርሳል ማለት የሚያየው ይሄ ጥቅም የሚባለውን ነገር ወይም መጨረሻ ላይ አክሽኑ አመጣው የሚባለው ጥቅሙ የሚታየው ከግለሰብ አንጻር ብቻ ሳይሆን ዩኒቨርሳሊ ለአጠቃላይ ሰው ምን አመጣ የሚለው ነው። ኢት ኮል ፎር ዘ ማክሲማይዜሽን ኦፍ ጉድነስ ኢን ሶሳይቲ። ስለዚህ ዩቲሊታሪያኒዝም አድቮኬት የሚያደርጉ ወይም ደግሞ የሚያበረታተው ማክሲማይዜሽን ኦፍ ጉድነስ ኢን ሶሳይቲ በማህበረሰብ ውስጥ በቃ መልካምን ነገር ወይም የተሻለውን ነገር ማስፋፋት ላይ ነው ማለት ነው። ስለዚህ ዛት ኢዝ ኤ ግሬተስት ጉድነስ ፎር ዘ ግሬተስት ነምበር፣ የተሻለ ወይም ደግሞ ከፍተኛ ጥቅም ለከፍተኛ ህዝብ ብሎ ነው ማለት ነው። ስለዚህ ዩቲሊታሪያኒዝም ከፍተኛ የሆነ ጥቅም ወይም ከፍተኛ የሆነ መልካም ነገር ለብዙ ህዝብ ማለት ነው። ስለዚህ ኤ ሞር ፕሮሚሲንግ ስትራቴጂ ፎር ሶልቪንግ ዲሊማስ ኢን ዛት ኦፍ ዲፋይኔት ሞራል ሮል። ስለዚህ አብዛኛውን ጊዜ ብዙ ዲሊማዎችን ወይም ደግሞ ያልተፈቱ እንቆቅልሾችን መፍታት ይችላል። ፕሪንሲፕል አር ኢምፖርታንት። ስለዚህ ፕሪንሲፕሎች ላይፋችን ላይ ኢምፖርታንት ናቸው። ነገር ግን ኢፍ ዩ አክት ኦን ዘ ፕሪንሲፕል ኦፍ ኪፒንግ ፕሮሚስ ዘን ዩ አድሄር ቱ ኤ ታይፕ ኦፍ ሞራል ቲዮሪ ኮልድ ዴንቶሎጂ። ስለዚህ ፕሪንሲፕሎችን ብቻ በተለያየ መንገድ የተቀበልናቸውን ፕሪንሲፕሎች ከማህበረሰቡም ሊሆን ይችላል የተቀበልነውን በዛ መሰረት ብቻ የምንንቀሳቀስ ከሆነ ዴንቶሎጂካል ቲዮሪ ነው። ነገር ግን አሁን እያየነው ያለነው ቴሎሎጂካል ነው። ትኩረቱ የሚያደርገው ኮንሲኩዌንሱ ላይ ነው። ኮንሲኩዌንሱ ትክክል ነው አይደለም የሚለውን ነው። ስለዚህ እዛ ጋር መጋጀት የለበትም ዩቲሊታሪያኒዝም። ስለዚህ ኢንኮንሲኩዌንስ ኢቲክስ ዘ ሴንተር ኦፍ ቫሊዩስ ዘ አውትካም ኦር ዘ ኮንሲኩዌንስ ኦፍ ዘ አክት። ስለዚህ ኮንሲኩዌንሻሊስት ኢቲክስ ላይ ዋናው ሴንተሩ ወይም ትኩረታችን ምን ነው? አውትካሙ ላይ ነው ወይም ደግሞ መጨረሻው ላይ ነው ማለት ነው። ስለዚህ ኤግዛምፕል ኤ ቴዎሎጂስት ውድ ጀጅ ዌዘር ላይንግ ዋዝ ሞራሊ ራይት ኦር ሮንግ ባይ ዘ ኮንሲኩዌንስ ኢት ፕሮዲውስ። ስለዚህ ቴዎሎጂስት አንድ ቴዎሎጂስት ወይም ያን ኢቲክስ አድቮኬት የሚያደርግ ሰው መዋሸት ሞራል ነው አይደለም ብላችሁ ብትጠይቁት ሌላችሁ የሚችለው ነገር ዋሽታችሁ የመጣው ነገር ምንድን ነው ነው። ስለዚህ የመጣው ነገር አሪፍ ነገር ከሆነ አይዘር ለሰውየው ወይም ደግሞ ለአጠቃላይ ማህበረሰብ መልካም ነገር ካመጣ ሞራል ነው ሌላችሁ ይችላል፣ ካላመጣ ደግሞ ሞራሊ ሮንግ ነው ሌላችሁ ይችላል ማለት ነው። ስለዚህ
ባለፈው ያየነው ኢቲካል ኢጎይዝምም ኢቲካል ሳይኮ ኢቲካል ኢጎይዝም ሳይኮሎጂካል ኢጎይዝም ዩቲሊታሪያኒዝምም ሁሉም ቴዎሎጂካል ቲዮሪዎች ናቸው። ስለዚህ ከዛ አንጻር ነው ማየት ያለብን። ስለዚህ ታይፖች አሉ፣ እነሱን እናያለን። ስለዚህ ሲድ ኦፍ ዩቲሊታሪያኒዝም ዌር ሲውድ ባይ ኤንሸንት ግሪክ ፊሎሶፈር ኢፒክረስ። ስለዚህ የዚህ የዩቲሊታሪያኒዝም ሐሳቡ መጀመሪያ የመጣው ከማን ነው? ከኢፒክረስ ነው። እሱ ደግሞ ምንድን ነበር የሚለው? ፕሌዠር ኢዝ ዘ ጎል ዛት ኔቸር ሃዝ ኦርዴንድ ፎር አስ። ስለዚህ ፕሌዠር ወይም ደስታ የሚባለው ነገር ኔቸር ለእኛ ያዘጋጀችው ወይም ደግሞ የወሰነችልን ነገር ነው። ስለዚህ ከዛ አንጻር ነው ሁሉን ነገር ምን ማድረግ ያለብን ጀጅ ማድረግ ያለብን ብሎ ያስብ ነበር። ሂስ ቲዮሪ ፎከስድ ላርጅሊ ኦን ኢንዲቪዥዋል ፐርሰናል ኤክስፒሪየንስ ኦፍ ፕሌዠር ኤንድ ፔን። አብዛኛው ቲዮሪው የሚያተኩር የነበረው ከኢንዲቪዥዋል በግለሰብ ደረጃ ከሚገጥም ፐርሰናል ኤክስፒሪየንስ ፕሌዠር እና ፔን ከመልካም ነገርና ከሳፈሪንግ ወይም ደግሞ ከመጥፎ ነገር ጋር ነበር የሚያያይዘው። የአድቮኬት የቨርዥን ኦፍ ኢቲካል ኢጎይዝም። ስለዚህ ብዙ አድቮኬት የሚያደርገው ወይም ደግሞ ከቲዮሪ የምንረዳው ወደ ኢቲካል ኢጎይዝም እንደሚያደላ ነው። ነገር ግን ኢፒክረስ በ18ኛው ክፍለ ዘመን የነበሩ ብዙ ፊሎዞፈሮችን ሞቲቬት አድርጓቸዋል። ስለዚህ ከእሱ ሀሳብ ተነስተው ይሄን ፕሌዠር የሚባለውን ሀሳቡን ይዘው ወደ ዩቲሊታሪያኒዝም ተጠቅመውበታል ማለት ነው። ለምሳሌ ጀርሚ ቤንታም እና ጆን ስቱዋርት ሚል ይጠቀሳሉ። ስለዚህ እነሱን እስኪ እናያለን። ስለዚህ ከጀርሚ ቤንታም አንጻር ዩቲሊታሪያኒዝም እንዴት ነው የሚገለጸው? ስለዚህ ጀርሚ ቤንታም የሚታወቀው ኳንቲቲ ኦቨር ኳሊቲ ተብሎ ነው ማለት የእሱ ቲዮሪው። ስለዚህ ኳንቲቲ ማለት ብዛት ነው፣ ኳሊቲ ደግሞ ጥራት ነው። ስለዚህ ሞር እሱ ትኩረት የሚያደርገው ወደ ኳንቲቲው ነው ማለት ነው። ወደ ደስታን ሲለካ ወይም ደስታን ሜጀር ሲያደርገው ሞር ትኩረት የነበረው ኳንቲቲው ላይ ነው። ስለዚህ ሜን ፊቸር ኦፍ ዩቲሊታሪያኒዝም ቦዝ ኦፍ ዊች ቤንታም አርቲኩሌትድ። ስለዚህ ቤንታም ዩቲሊታሪያኒዝምን ሲያብራራ አንደኛ ዘ ኮንሲኩዌንሻሊቲ ፕሪንሲፕል ኦር ኢትስ ቴዎሎጂካል አስፔክቱ እንዳለ ነው። ለምሳሌ ራይትነስ ኦር ሮንግነስ ኦፍ አን አክቲስ ዲተርማይንድ ባይ ዘ ጉድነስ ኦር ዘ ባድነስ ኦፍ ዘ ሪዛልት ዛት ፍሎ ፍሮም ኢት። ስለዚህ የሆነ ነገር ራይት ነው ሮንግ ነው የምንለው ያመጣው ጉድነስ ኦር ባድነስ ወይም መልካም ያመጣው መልካም ነገርና ያመጣው ክፉ ነገር ታይቶ ክፉ ነገር ካመጣ ምንድን ልንል እንችላለን? ሮንግ ነው። መልካም ነገር ካመጣ ደግሞ ራይት ነው። ስለዚህ ኢንድ ካውንትስ ወይም ደግሞ መጨረሻው ነው አስፈላጊው ነገር። ኢንድ ጀስቲፋይስ ዘ ሚንስ። ስለዚህ ሚንሱ ወይም የተነሳንበት ሀሳብ ትክክል ነው አይደለም እንል መጨረሻውን አይተን ነው ይላል። ሁለተኛው ደግሞ ዘ ዩቲሊቲሪ ፕሪንሲፕል ወይም ኢትስ ሄዶኒክ አስፔክት ምንድን ነው? ዘ ኦንሊ ቲንግ ዛት ኢዝ ጉድ in itself is some specific type of state, for example pleasure, happiness, welfare. ስለዚህ አንድ ነገር በራሱ ትክክል ነው የሚባለው እንደዚህ ከሆነ ነው ማለት pleasure, happiness ወይም welfare ደህንነት የሚያመጣ ነገር ሲሆን ነው ማለት ነው። ስለዚህ hedonistic utilitarianism ምንድን ነው? views pleasure as the sole good and pain as only evil. ስለዚህ pleasure ደስታን ይህን ነገር የበቃ ትክክለኛው ደህና ነገር ወይም ደግሞ ፔንን ወይም ደግሞ ሳፈሪንግን ህመምን መጎዳትን ይሄን ደግሞ ከክፋት ነበር የሚቆጥር። ስለዚህ act is right if either bring about more pleasure than pain or prevents pain. ስለዚህ ከhedonistic utilitarianism አንጻር አንድ act ወይም አንድ ድርጊት ትክክል ነው የሚባሉ ምን ሲያደርግ ነው? more pleasure የሚያመጣ ከሆነ more pleasure የሚያመጣ ከሆነ ወይም ደግሞ ብዙ ደስታ ወይም ብዙ መልካም ነገር የሚያመጣ ከሆነ ወይም ደግሞ ፔንን ወይም ሳፈሪንግን የሚቀንስ ከሆነ ራይት ነው ይባላል ማለት ነው። አክት ኢዝ ሮንግ ደግሞ የሚባለው የዛ ተቃራኒ ወይ ሞር ፔን የሚያመጣብን ከሆነ ወይም ደግሞ ከደስታ የሚከለክለን ከሆነ ያ ነገር ሞራሊ ሮንግ ነው እንላለን። ስለዚህ ሄዶኒክ ካልኩለስ ጀርሚ ቤንታም አንድ ያመጣው ነገር ምንድን ነው? ሄዶኒክ ካልኩለስ የሚባል ነው። ስለዚህ ይሄ ምንድን ነው የሚያደርገው? ሜጀር ፕሌዠር ኤንድ ፔን። ስለዚህ ፕሌዠርን እና ፔንን ሜጀር የምናደርግበት መንገድ ነው ወይም ደግሞ ምንድን ነው የሚባለው ዘዴ ነው ያመጣው። ስለዚህ ኳንቲታቲቭ ስኮር ነው። ኳንቲታቲቭ በቁጥር ደረጃ የሚቀመጥ ነገር ነው። ስለዚህ ሰቨን አስፔክት ኦፍ ፕሌዠር ኦር ፔን ብሎ የገለጻቸዋሉ። ስለዚህ አንድን ድርጊት ስንለካ ከነዚህ ከሰባት ነገሮች አንጻር እንለካዋለን። ኢንቴንሲቲው ወይም ደግሞ ይሄ ኢንቴንሲቲ ማለት ምን ያህል ነው
ምን ያህል ያ ደስት የተባለው ነገር ምን ያህል ኢንፍሉዌንስ አድርጎናል ዱሬሽኑ ለምን ያህል ጊዜ ቆያል ሰርቴኒቲው ምን ያህል እርግጠኛ ነን ያ ነገር ደስታ ሊያመጣ እንደሚችል ኒርነስ ምን ያህል ለኛ ያ ነገር ለማድረግ ምን ያህል ምቹ ነው ፍሩትፉልነስ ውጤታማነቱ ፒዩሪቲ ከፔን የጸዳ መሆኑ ወይም ደግሞ ሳፈሪንግ ማያመጣ መሆኑ ኤክስቴንቱ ወይም ደግሞ ጥጉ ወይም ደግሞ የደስታው ልኩ እንዴት ነው የሚለካ ነው ስለዚህ እነዚህን ሰባት ሜጀሮችን ተጠቅመን ለእያንዳንዱ ቁጥር እንሰጣቸዋለን ማለት ነው ስለዚህ አዲንግ አፕ ዘ አማውንት ኦፍ ፕሌዠር ኤንድ ፔን ፎር ኢች ፖሲብል አክት ጊቭስ ሄዶንስ ወይም ዩኒት ኦፍ ሃፒነስ ስለዚህ እሱ ሄዶንስ ብሎ የገለጻቸዋል ወይም ዩኒት ኦፍ ሃፒነስ ነው ስለዚህ ዘ አማውንት ኦፍ ሄዶንስ ውድ ኢኔብል አስ ቱ ዲሳይድ which act to perform ስለዚህ አንድ የሆነ ድርጊት ልንፈጽም ብለን right ነው wrong ነው የሚለውን ለማወቅ ምንድነው እናደርገው ሄዶኖቹን እናሳላለን ስለዚህ ያ ነገር ባረገው ለምሳሌ የሆነ ገንዘብ ቢኖርኝ ለለማኝ ብሰጠው ነው የሚሻል ወይስ ደግሞ ሌላ ነገር ለራሴ የሆነ ነገር ባረግበት ነው የሚሻል የሚል ነገር ወይም ያን ነገር መወሰን ቢያክተን ስለዚህ ከሄዶኒክ ካልኩለስ አንፃር እናሳለዋለን ስለዚህ ለለማኝ ወይም ደግሞ ለምጽዋት ለሚፈልግ ሰው ብሰጠው ኢንቴንሲቲው ዱሬሽኑ ሰርቴኒቲው ፍሩትፉልነሱ ምናምን ይሄን ሁሉ አሳላና የሆነ ቁጥር አመጣለሁ ለራሴ ደግሞ ለሆነ ድርጊት ብጠቀምበት ስለዚህ ያን አድርጌ ብዙ ሄዶንስ የሚያስገኝልኝ ወይም ደግሞ ብዙ ዩኒት ኦፍ ሃፒነስ ብዙ ደስታ የሚያስገኝልኝ ግን በቁጥር የሚለካው ነገር ብዙ ደስታ የሚያስገኝልኝ ነገር መምረጥ አለብኝ ማለት ነው ስለዚህ ዘ አማውንት ኦፍ ሄዶንስ ማተር ኢምፒንታምስ ዩቲሊታሪያኒዝም there is only one principle to maximize pleasure and minimize suffering ስለዚህ ከቤንታም የዩቲሊታሪያኒዝም አንፃር በቃ ማክሲማይዝ ማድረግ ነው ፕሌዠርን ማክሲማይዝ ማድረግ ሳፈሪንግን ወይም ደግሞ ጉዳትን ደግሞ መቀነስ ነው ማለት ነው morality really is about reducing suffering and promoting benevolence ስለዚህ ሳፈሪንግን እየቀነስን ቅንነትን ወይም መልካምን ነገር ማሳደግ ነው it is scientific simply make quantitative measurement ስለዚህ scientific አንዳንድ የሚያሰኙ ምሮ quantitative measurement እንጠቀማለን ስለዚህ and it apply principles impartially ስለዚህ ያለ ምንም partially ወይም ያለ ምንም ወገንተኝነት ወይም ደግሞ በቃ ሁሉም ቦታ ላይ መጠቀም እንችላለን ማለት ነው ይሄን principle ስለዚህ ቀጥሎ ያለው ደግሞ ጆን ስቱዋርት ሚል ነው እሱ ደግሞ ከጀርሚ ቤንታሚ በተለየ መንገድ ኳሊቲ ላይ ትኩረት ያደርጋል ስለዚህ ዲስቲንግዊሽ ሃፒነስ ፍሮም ሜር ሴንሹዋል ፕሌዠር ስለዚህ ጆን ስቱዋርት ሚል ይሄ ደስታ የሚባለው ነገር ዝም ብሎ ከስሜት ምንድነው የሚባል ስሜታችን አሁን ለምሳሌ ሰው በልቶ የሚሰማው ስሜት አለ ደሞ ሌላ ደሞ ደስታ ብለ ደሞ የምንገልጸው ስሜት ይኖራል ስለዚህ እነዚህ ነገሮች ይለያያሉ ነው ስለዚህ ስሜታችን ለጊዜው ያመጣልን የሆነ እርካታ ነገር እንደ ደስታ ላይቆጠር ይችላል ማለት ነው ስለዚህ ወይም ደሞ በዛ ብቻ አይደለም ማንኛውም የስሜት እርካታ ጊዜው እርካታ ምናምን ሊሆን ይችላል እንደ ከዛኛው ሃፒነስ ወይም ደሞ እሱ ከሚገልጸው ሃፒነስ ሊለያይ ይችላል ስለዚህ his version of theory is often called eudaimonistic utilitarianism ይባላል ስለዚህ በግሪክ eudaimonia ማለት happiness ማለት ነው ስለዚህ eudaimonistic utilitarianism አንፃር define happiness in terms of ስለዚህ happiness እንዴት ነው define የሚያደርገው certain type of higher order pleasures or satisfaction ስለዚህ higher order pleasure ወይም satisfaction ነው ስለዚህ happiness የሚባለው ማንኛውም ርካታ የሚፈጠር ነገር ሳይሆን higher order የሆነ ከዛ ደግሞ ተጨማሪ ደግሞ minimumን ማለት suffering-ን የሚቀንስ ሲሆን ነው ስለዚህ ከጆን ስቱዋርት ሚል አንፃር ሁለት አይነት happinessዎች አሉ አንደኛው lower ወይም elementary ነው ሁለተኛው ደግሞ higher ስለዚህ lower ወይም elementary ብሎ የሚጠቅሳቸው happiness types eating drinking sexuality resting እና sensory titillations እነዚህ በቃ ስሜታችን ወዲያው experience የምናረገው ነገር እነዚህ lower ወይም elementary ይላቸዋል ስለዚህ the lower pleasure more are intensely
ይቅርታ gratifying ስለዚህ እነዚህ lower ወይም elementary የሚባሉ እንትኖች happinessዎች በጣም ግልፍታዊ ናቸው ማለት ለምሳሌ ምግብ ለመብላት በጣም እንቻኮላለን አይደል ከራበን በቃ በጣም የሆነ ይገፋፋናል ከዛ ስንበላ ደግሞ ወዲያው ደግሞ የሆነ የመርካት ስሜት ይሰማናል ስለዚህ በጣም ግልፍታዊ ነው ቃሉ በዚህ ነው መተርጎም የሚቻለው ለዛ ነው gratifying ማለት ኢንስታንት የሆነ ደስታ ምናምን የምናገኝበት ነገር ነው እና ደግሞ lead to pain when overdulled ስለዚህ በጣም ደግሞ ይሄ ነገር ሲበዛ ወደ pain ይቀየራል ለምሳሌ eating እርዋቹ ስትበሉ የሆነ ደስታ እርካታ ይኖራል ግን መብላታችሁን በቀጠላችሁ ቁጥር የሆነ ከሚያስፈልጋችሁ በላይ ከበላችሁ ወደ ህመም ነው የሚቀየረው አይደለ ወይም ደግሞ ወደ ዲስኮምፎርት ነው የሚቀየረው ስለዚህ ይሄ lower ወይም elementary የሚባሉ happinessዎች ሲበዙ ደግሞ ወደ pain ይቀየራሉ ማለት ነው higher ደግሞ ብሎ የገለጻቸው ምንድናቸው scientific knowledge intellectuality creativity ከነዚህ የሚገኝ ደስታ ለሱ higher order happiness ወይም pleasure ብሎ ይገልጻቸዋል ስለዚህ እነዚህ ደግሞ ምን እንደናቸው long term ናቸው continuous ናቸው gradually እየጨመሩ የሚሄዱ ናቸው ስለዚህ gradually ያደገ happinessው በዛ ነገር የምናገኘው ደስታ እየጨመረ ነው የሚሄድ ማለት ነው higher or more refined pleasure are superior to the lower ones ስለዚህ ጆን ስቱዋርት ሚን የሚገልጸው ምንድነው እነዚህ higher order happinessዎች ከታች ካሉት ወይም ከlower order happinessዎች ጋር እኩል ልናመዛዘናቸው አንችልም ማለት ነው ስለዚህ እንደውም ምን ብሎ ይጠቅሳል it's better to be human being dissatisfied than epic satisfied ስለዚህ ሰው እንትን አሳማ ከመደሰት የሰው ልጅ ቢከፋ ይሻላል ወይም ደግሞ በሌላ ሲገልጸው ሶክራተስ ማለት የሆነ ፉል አንድ ፉል የሚለው በሱ አባባል ሰው ከመደሰት ይልቅ ሶክራተስ ቢያዝን ይሻላል ይላል እና እዚህ ጋር ለማሳየት እየሞከረ ያለው ምንድነው ኳሊቲ ማተር እንደሚያደርግ ነው ስለዚህ ደስታ ሁሉ ደስታ አይደለም ነው በሱ አባባል ስለዚህ ኳሊቲ ማተር ያደርጋል ሶክራተስ የሚደሰትበት ደስታና የሆነ ልጅ ምግብ በልቶ የሚደሰትበት ደስታን ሁለቱን እንደ ደስታ ቆጥረን ልናወዳደራቸው አይገባም ብሎ ነው ማለት ነው የሚያስረዳ ስለዚህ ጆን ስቱዋርት ሚል በሁለት ይከፍላቸዋል ሁሉንም ደስታዎች lower እና elementary ወይም ደግሞ higher ይባላሉ ስለዚህ happinessንም የሚገልጸው ከዛ አንፃር ነው happiness የሚባለው certain type of higher order pleasure ሲሆን ነው ማለት ነው ስለዚህ what's better pleasure ብለን ስንጠይቅ ከጆን ስቱዋርት ሚል አንፃር አንደኛ few and transitory pain ሊኖር ይችላል በቃ ከ ትራንዚስተሪ ማለት ወይም ደግሞ ቲንሽ በካንዶ አክት በላይፋችን መሐከል ላይ ፔኖች ሊኖሩ ይችላሉ ግን ሜኒ ኤንድ ቫሪስ ፕሌዠሮችን የሚያመጡ በጣም ብዙ ፕሌዠር ይኖራል ኖት ቱ ኤክስፔክት ሞር ፍሮም ላይፍ ዛን ኢት ኢስ ካፓብል ኦፍ ቢስቶይንግ እና ደግሞ ምን ብሎ ፋውንዴሽን ኦፍ ዘ ሆል ወይም ደግሞ መሰረቱ ምንድነው ከላይፍ በጣም ብዙ መተበቅ የለብንም ላይፍ ልሰጠን ከምትችለው በላይ ደስታ እየተበቀን መኖር የለብንም ሚል ሐሳብም ያነሳል ስለዚህ ሚድ ኢዝ ክሊርሊ ፑሺንግ ዘ ባውንደሪ ኦፍ ዘ ኮንሴፕት ኦፍ ፕሌዠር ባይ ኢንፋሳይዚንግ ሃየር ኳሊቲስ ስለዚህ እዚህ ጋር መረዳት ያለብን ነገር ጆን ስቱዋርት ሚድ የሱ ቲዮሪ የሚለየው ባውንደሪ ያበጃል ፕሌዠር የሚባለው ነገር ባውንደሪ ያበጅለታል ማለት ከኖርማሉ ማለት ደስታ የሚባለው ነገር ሁሉ እንደ አንድ ተቆጥሮ መታየት የለበትም ብሎ ያስባል ስለዚህ knowledge intelligence freedom friendship love health ከነዚህ የሚገኘው ደስታ ከታችኞቹ ወይም ከlower order ደስቶች ይለያል ማለት ነው ስለዚህ ቀጥለን የምናየው ደግሞ act እና rule utilitarianism ነው ስለዚህ utilitarianism እንደተነጋገርነው ቀድም አሁን more ትኩረታችን ታይፖቹ ላይ ምናምን ስላረግን መርሳት የሌለባችሁ ነገር ዩቲሊታሪያኒዝም ማክሲማም ሃፒነስ ፎር ዘ ማክሲማም ፒፕል ነው ስለዚህ ሃፒነሱ ለግለሰብ ደረጃ አይደለም የሆነ ነገር ስናደርግ ዩቲሊታሪያኒዝም ከሆነ ለአብዛኛው ማህበረሰብ ወይም ለአብዛኛው ሰው ብዙ ጥቅም የሚያመጣውን አክት ስንመርጥ ወይም ደግሞ ስናደርግ ነው ሞራሊ ራይት የሆነ ድርጊት የምፈጽመው ግን ዩቲሊታሪያኒዝም በሁለት ይከፈላል አንደኛው
አክት ዩቲሊታሪያኒዝም ነው፣ ሁለተኛው ደግሞ ሩል ዩቲሊታሪያኒዝም ነው። ስለዚህ ልዩነት አላቸው በደንብ። ስለዚህ እናያለን። አንደኛው አክት ዩቲሊታሪያኒዝም ምንድን ነው? አክት ኢዝ ራይት ኢፍ ኤንድ ኦንሊ ኢፍ ኢት ሪዛልት ኢን አስ ማች ጉድ አስ ኤኒ አቬሌብል ኦር አልተርኔቲቭ። ስለዚህ አንድ ድርጊት ትክክል ነው የምንባለው ካለን አማራጭ ውስጥ የተሻለውን መጨረሻ የሚያመጣ ነገር የተሻለ ውጤት የሚያመጣውን ነው ማለት ነው። ስለዚህ ለምሳሌ ቤንታም እሱ ምንድነው የነበረ አክት ዩቲሊታሪያኒስት ነው የነበረ። ስለዚህ ፕራክቲካል ፕሮብሌም ዊዝ አክት ዩቲሊታሪያኒዝም ችግሮቹ ምንድናቸው? የዚህ አክት ዩቲሊታሪያኒዝም አንደኛ ዊ ካን ኖት ዱ ዘ ነሰሰሪ ካልኩሌሽን ቱ ዲተርሚን ዊች አክት ኢዝ ዘ ኮሬክት ዋን ኢን ሰች ኬስ ፎር ኦፍን ዊ መስት አክት ስፖንታኒየስሊ ኤንድ ኩዊክሊ። ስለዚህ የአክት ዩቲሊታሪያኒዝም ችግሩ ወይም ደግሞ የሚነሳው ነገር ምንድን ነው? ሁል ቀን በቃ የተሻለው ደስታ ወይም የተሻለው ውጤት ያመጣል ብለን እያንዳንዱ የምናደርጋትን ድርጊት መገምገም አንችልም። ምክንያቱም ድርጊቶችን ስንፈጽም ተቻኩለንና ሳናስበው ሁላ ድርጊቶችን እንፈጽማለን አይደለም። ስለዚህ በዛ ውስጥ ደግሞ አክት የዩቲሊታሪያኒዝም ይሄንን ቲዮሪ በላይፋችን ውስጥ ለማስገባትና ለመጠቀም ስሞክር ችግሩ ሁሌ ካልኩሌት ማድረግ ይኖርብናል። ይሄን ነገር ላድርግ፣ ኦኬ ይሄን ያስገኝልኛል፣ ስለዚህ ከዚህ አንጻር ደግሞ ይሄኛውን ባድርግ ይሄኛው ብዙ ሄዶን ሲያስገኛል ምናምን። እንደዛ ስንል ደግሞ ላይፍ እንደዛ አይደለም ነው ባጭሩ። ምክንያቱም በፍጥነት ውሳኔዎችን መወሰን አለብን እና ደግሞ አብዛኛውን ጊዜ እንደዚህ አይነት ለማሰብም ጊዜ አይኖረንም። ስለዚህ ሌላኛው ደግሞ it seems to fly in the face of fundamental intuitions about minimally correct behavior። ስለዚህ ኢንቱዊሽናችን ጋር አንዳንድ ጊዜ ሊጋጭ ይችላል ማለት ነው። ሩል ዩቲሊታሪያኒዝም ደግሞ an act is right if and only if it required by a rule that itself a member of set of rules whose acceptance would lead to greater utility for society than any available alternative. ስለዚህ አክት ዩቲሊታሪያኒዝም የሚለየው ከሩል ዩቲሊታሪያኒዝም ምንድን ነው? አክት ዩቲሊታሪያኒዝም ላይ የምናደርገው ድርጊት የተሻለ ነገር ያመጣል ብለን ቀድመን ገምግመን ነው የምንፈጽመው። ሩል ዩቲሊታሪያኒዝም ግን የሆኑ ድርጊቶች አሉ፣ እነዛ ድርጊቶች ለአብዛኛው ማህበረሰብ ጥቅም ያመጣሉ ተብሎ የታመነባቸው። ስለዚህ ይሄ ዲንቶሎጂክ አይደለም ወይ የሞራል ወይም ደግሞ ቀድሞ የተቀመጠ ፕሪንሲፕል አይደለም። ነገር ግን ይታወቃሉ። ለምሳሌ ምን ልበላችሁ፣ ለምሳሌ መስረቅ ለአብዛኛው ማህበረሰብ ችግር እንደሚያመጣ ከታወቀ መስረቅ ያመጣል አያመጣም ብለን እንትን ማሰብ አይጠበቅብንም። ስለዚህ መስረቅ ለአብዛኛው ማህበረሰብ ችግር ያመጣል፣ ያ ደግሞ በኤክስፒሪንስ የታየ ነገር ስለሆነ አንሰርቅም ማለት ነው። ስለዚህ ቀድሞ set of rules whose acceptance would lead to greater utility. ስለዚህ ድርጊቱ ወይም ደግሞ ያ ልንፈጽመው ያልነው ድርጊት ብዙ አሪፍ ነገር ያመጣል ተብሎ ቀድሞ የታመነበት ከሆነ እንከተለዋለን ማለት ነው። ስለዚህ human being are rule following creatures። ስለዚህ በተፈጥሯችን rule following creatures ስለሆን እና ደግሞ በተጨማሪ specific rules that passes the test of rational scrutiny ይላል። ስለዚህ ጊዜ አይኖረንም የሆነ ሁሉን አክሽን ቀድመን ወይም ካልኩሌት አድርገን መጨረሻውን አይተን ያመወሰን ስለማንችል አብዛኛው ጥቅም ያመጣል ወይም ደግሞ ለአብዛኛው ማህበረሰብ ጥቅም ያመጣል የተባለውን ያን አክሽን እንድናረግ ሳጀስት ያደርገናል። ስለዚህ በዛ መንገድ ከሆነ ድርጊቶችን እየመዘን ያለው ሩል ዩቲሊታሪያኒዝም እየተጠቀምን ነው ማለት ነው። ስለዚህ ዩቲሊታሪያኒዝም ኤት ቢ ኮንስትሪቢዩት አስ ኦፈሪንግ ስሪ ስቴፕ አክሽን ፎርሙላ ፎር አክሽን። ስለዚህ የሆነ አክሽን ስንፈጽም ከዩቲሊታሪያኒዝም አንጻር አንደኛ ፕሮጀክት ዘ ኮንሲኩዌንስ ኦፍ ኢች አልተርኔቲቭ። ስለዚህ አንድ አክሽን ከመፈጸማችን በፊት ያለን አማራጭ ምንድን ነው፣ ከዛ አክሽን ጋር እኩል ሊታዩ የሚችሉ ሌሎች አማራጮች ምንድን ናቸው ያን እናያለን። ከዛ ካልኩሌት ሀው ማች ሃፒነስ ኦር ባላንስ ኦፍ ሃፒነስ ኦቨር አን ሃፒነስ። ስለዚህ እናወዳድራለን ደስታንና ወይም ደግሞ ሃፒነሱንና ወይም ደግሞ ጥሩ ነገሩና መጥፎ ነገሩን እናወዳድራለን። ስለዚህ
መጨረሻ ላይ select which produce the greatest amount of happiness for the greatest number of people. ስለዚህ መጨረሻ ላይ የምንወስነው ወይ ሞራል ሬት ነው ብለን የምንወስነው ነገር ምን መሆን አለበት? ብዙ ደስታ ለብዙ ሰዎች የሚያመጣው ነው ማለት ነው። ስለዚህ እንደዛ አድርገን ዩቲሊታሪያኒዝምን አፕላይ እናደርጋለን ማለት ነው። ስለዚህ ዛሬ ያየነው ይሄንን ይመስላል። በቀጣይ ስትሪንግዝ አለ ዩቲሊታሪያኒዝም እንደ ስትሪንግዝ የሚቆጠሩ 3 ነገሮች አሉ። ከዛ ቀጥለን ደግሞ ፕሮብሌሞቹ ወይም ደግሞ ክሪቲሲዝሞችን እናያለን ኦብጀክሽኖችን እናያለን። መጨረሻ ላይ አልቱሪዝምን እናይና ዴንቶሎጂ ላይ ዴንቶሎጂካል ኤቲክስ ጋር ወይም ነን ኮንሲኩዌንሻሊስት ወደ ሆኑት እንሄዳለን ማለት ነው። ስለዚህ ዛሬ ባስረዳሁት ነገር ማንኛውም ጥያቄ ካላችሁ ኮሜንት ላይ አስቀምጡልን። ቪዲዮን ከወደዳችሁት ደግሞ ላይክ አድርጉ። ስቲል ሰብስክራይብ ያላረጋችሁ ልጆች ፕሊዝ ሰብስክራይብ አድርጉ። ቴንክ ዩ።